Self-unique as a person, yet,
እንትኑ ኤሌክትሪክ ለዳታ ስለሚጠቀም እሱን አስቀደምኩት እና የመንባዊ ክፍል ባለፈው ያነሳሁት ክፍል ነው የሆነው እሱን እናነብና እንጸልያለን። ባለፈው ደግሞ ሰዓት አንስቶኝ አንዱ በትምህርት ቤት እያለሁ ድካሜ ምቅ ሀሳብን የማውረድ ነገር ነበር። ምቅ የሆነ ሀሳብ እናንተ ሀሳብ መግለጽ አለብን እያለ ባለፈው ምቅ የሆኑ ሀሳቦች ነበሩ። በተቻለ ገለጽ ላደርግ እሞክራለሁ። ሌላው ደግሞ ወደ መልእክቴ ከመግባቴ በፊት የጸሎት አገልግሎት ስላላችሁ አሁን ዛሬ ታይኝና ከዚህ በኋላ የምታዩ የመስከረም መጀመሪያው ላይ ይሆናል እና ምክንያቱ ደግሞ ላለቤት የሚሄደው ከኢባሱ የሚባል ከተማሪዎች አገልግሎት ጋር ለመስራት ነው። ኢባሱ የሚባለው ተማሪዎች አገልግሎት ወደ 600 መሪዎች ከየክፍሉ ይመጣሉ እና በጣም ጸለዩ። ያው እንደምታውቁት ጃንዋሪ ላይ ነበርኩና ከብደም ወይ ራሴ የሚደግፍ አገልግሎት ስለሆነ ፍሬያማነቱን መመዘን ፈለግ እና ግን በጣም ተነጋገርን፣ ስልክ ተነጋገርን። አንድም በጣም የመሪዎቹ ብዛት፣ ሁለቱም የማይገኝ እድል ነው። እነዚህ መሪዎች በየዩኒቨርሲቲ ነው፣ በእኛ ዘመን የነበሩት ዩኒቨርሲቲዎች በጣም የሚቆጠሩ ነበሩ። በአሁኑ ዘመን ደግሞ ያሉት ዩኒቨርሲቲዎች በጣም ብዙ ናቸው። በየትላል ከተሞች ትላልቅ ዩኒቨርሲቲዎች አሉ። አንዳንድ ዩኒቨርስቲ ተማሪ ክርስቲያን ተማሪዎች ቁጥራቸው በጣም በጣም ብዙ ነው እና ያንን የሚመሩትን ማገልገል ትልቅ ነገር ነው እና ያው ትጸልዩልኛላችሁ የሚል እምነት ስላለ ይህንን የሚናገረው። ስለዚህ ምንም እናንብብና በተለይ መጨረሻ ላይ ያለው ወደም ያልዳሰስ ነው። ስለዚህ ባለፈው የሰጠሁት ርዕስ ምንድነው? ከግጭት አዙሪት ወደ መስቀሉ ምሪት ነበረ። ጳውሎስና ጴጥሮስ በጣም ኃይለኛ ሳንክስታንዲንግ ውስጥ ወጥተው ጳውሎስ ሹና ሰው ስለህግ ተናግረው ስለ እሱ ማንነት ተናግረው ስለ ባህል ተናግረው የተለያዩ ነገሮችን አድረስ ካደረገ በኋላ ወደ መስቀሉ እንዳሻገረው አይተን ነበር። የዛሬው ርዕስ ደግሞ በመሞት መኖር፣ ለመኖር መሞት የሚል ርዕስ መስጠት እንችላለን። በመሞት መኖር፣ ለመኖር መሞት እና የመጨረሻው ክፍል እናነቡና የቃሉ ባለቤት እንዲያስተምረን እንጸልያለን። ያው በትምህርት ጥቅስ ውስጥ ያለ ነው። ከሃያ ጀምሮ ያለው ምዕራፍ 2 ያለው እናነባለን። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በስጋ የምኖረው ኖሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔርን ጸጋ አላቃለሁም፣ ጽድቅ በኩል የሚገኝ ከሆነማ ክርስቶስ እንዲያው ከንቱ ሞተ። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በስጋ የምኖረው ኖሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ጌታ ሆይ፣ ይህ ክቡር ቃል ያንተ ቃል ነው። መግለጽ የምትችል አንተ ነህ። አንተ ራስህን መግለጽ ያልገለጽክለት ሰው በራሱ ኃይል፣ በራሱ ጥረት፣ በራሱ እንቅስቃሴ ምንም መገለጽ አይመጣም። በቸርነትህና በመውደድህ በማፍቀርህና ለዚህ ጉባኤ ባለህ ርኅራኄ ራስህን እንድትገልጽ ቃልህን እንድትገልጽ ጸልያለሁ። ጌታ አምላክ ወይ እውነተኛ አስተማሪ አንተ ነህ። ስታስተምር፣ ስትናገር ወደ ውስጥ የሚጠልቅ ማንነትን የሚሰራ አመለካከትን የሚቀይር አቅጣጫን የሚያስይዝ ከውድቀት የሚያነሳ ከሐዘንም የሚቀይር የጽድቅ መጎናጸፊያ የሚደርብ ወደ አንተም የሚያስጠጋ መለኮታዊ ነገር አሳይቶ አሃ የሚያስብል ነገር አለህ
በዛ መንፈስ በመካከላችን እንድትገለጥ እኔ ጸልያለሁ። ጌታ ሆይ እኔ እንደ ቢያከው በፊትህ አለው እንደ መስታወት አንተ ግን ወስተ አፍ ወገኖች ባሉበት ህይወት ደረጃ ባሉበትም የህይወት ተረጋግጦት ባሉበትም የህይወት በጠነኞች ይህንን እውነት አሳይታ ወደ ከበረው ሐሳብ እንድታስገባልን እኔ ጸልያለሁ። አንተ ወደ አቀረብክልን አንተ ወደ አየህልን አንተ ወደ አሰብክልን ከናታችን ማህፀን ከዛ መሰረት አንተ መፈጠሩ አስቀድሞ ያየኸው የከበረ እውነት በዚህ ቃል ለእያንዳንዳችን ትገልጽልን ዘንድ እኔ ጸልያለሁ። አገልጋዮች ይግባቸው፣ ትልልቆች ይግባቸው፣ ትንንሾች ይግባቸው፣ መንፈስ ቅዱስ መንፈስ ቅዱስ በዚህ ሰዓት አልፈ ይህንን ቃል እውን ህያው ታደርገው ዘንድ እኔ ጸልያለሁ። ያለፈ ታሪክ እንደምንተርክ ሰዎች አይደለንም። ጌታ ሆይ ይሄ ያንተ ህያው ቃል ነውና ህያው የሚሰራ የሚለውጥ የሚያንቀሳቅስ አቅጣጫን የሚያስቀይር ሞቲቬት የሚያደርገን የበለጠ እንድንሰጥ የሚያደርገን የበለጠ እንድናገለግል የሚያደርገን ህያው ቃል በመካከላችን ይገለጽ። ክብሩ አንተ ለቤተ ክርስቲያን ጥቅም ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ ባለፈው ስናነሳ ግጭቱን ሚሳምረስታሚውን ያለውን ተገዳድሮት ጳውሎስ ሌላ እይታ ይሰጠዋል። የነበረው ኮንፍሮንቴሽን የነበረው አለመግባባት የነበረው አለመስማማት ሌላ ትኩረት ይሰጠዋል እና ምናልባት እሱም ሰርጎያ ነው እና ይህን ሶስተኛ መንገድ ማወቅ ሁሌም ለህይወት ጠቃሚ ነገር ነው ብለን አሰብ እና ከሰጠረስኩ በኋላ አንዳንድ ወገኖች አንፓክ አላደረግከው እኮ በደንብ አልገለጽከው ማለት ልክ ነው። በስተ መጨረሻው ሰዓት ላይ ስላነሳሁት የሀሳብ ማለት እንደሆነ አንፓክ አላደረግኩም፣ ግን ዛሬ እድሉን አግኝቼዋለሁ፣ አንፓክ እናደርገዋለን። ዘመኑ መቼ በጣም አሳሳቢ ዘመን ነው። ክርስትና ምንድን ነው የምንልበት ነገር ሪሊ ገብቶናል ወይ? ይሄ ነው ወይ ክርስትና? ይሄ ነው የተገለጸው የምንልበት ዘመን ነው። በተለይ በዚህ ሚዲያ በጣም በበዛበት ጊዜ ኢንፎርሜሽን በጣም በፍራክሽን ኦፍ ሰከንድ ቤታችን ጓዳ ወጥረን በሚመጣበት ጊዜ እንዴ ምንድን ነው ያሰኛል? ምንድን ነው ያሰኛል? ዕብራውያን ያስተማረ ሰው ዕብራውያን ቀጥቅጦ ያስተማረ ሰው ዕብራውያን ያስረዳ ሰው ተለምጦ ታቦትን አክብሮ ብሎ ሲሰብክ ምንድን ነው እግዚአብሔር ሆይ ምንድን ነው ሲያደርገው ነገር የሚል ነገር ጥያቄ ይፈጥራል። ጥያቄ ይፈጥራል። የእግዚአብሔር ልጆች በዘመናችን ባለው የዚህ የጎሳ ግጭት ውስጥ ገብተው የሌላ ጎሳ የሆኑን የቤተክርስቲያን አባላቸውን ቡራዩ ላይ በተፈጠረው መፈናቀል የቤተክርስቲያን አባላት ቆንጫ ላይ ሲያሳዩ እንዲህ አይነት ክርስትና ነው የሚል ጥያቄ ይፈጥራል። ወይም ቀን ጊዜ በደቡብ ያለው ነውጥ በቀናን ስቶፕ የሆነው ነውጥ አላባራ ያለው ስብሰባ ሲያደርጉ ቤተክርስቲያን ውስጥ ያዙ ሲባል እንደ እግዚአብሔር ሆይ ቤተክርስቲያን የእንዲህ አይነት መሰብሰብ ያለችው የሚል ጥያቄ ይፈጥራል። ክርስትናችን ምንድን ነው የሚል ነገር ይፈጥራል። ቁጭ ባልኩበት ስብሰባ ባለፈው የተጠየቁ ጊዜ ናዝሬት ነው ቁጭ ያለ እና ደውሎለት ናዝሬት ምናምን የሚል አገልግሎት የጀመሩ ማለት ሁለተኛ በናዝሬት እንዳትል ናዝሬት በሚል ስም አለ ሁሉ እንዲ ጉባኤ ክርስቲያኖች አለ ነበር አዳማ ማለት አለ ባለ በጣም ተቆጣ። አዳማ ይባል ናዝሬት ይባል ምንም መንፈሳዊ ነገር የለው፣ ግን የሚያመጣው ነገር ሰው አዳማ ካላለ ጥልን የሚፈጥር ከሆነ ያለው የክርስትና ደረጃ ምን ላይ የሚል ነገር ያለ ሰው ሁሉ በሰው ማሰብ በሌለበት ጊዜ ክርስትና እየተሸጠ እየተሸቃቀተ ባለበት ጊዜ ምንድን ነው መለኪያችን? ቱሚው ምንድን ነው? መስፈሩ ምንድን ነው? ሚዛኑ ምንድን ነው የሚል ጥያቄ ወንድሞቼ እናቶቼ ይፈጥራል። ጥፋተኛው እውነተኛውን በሚከስበት፣ ጎጂ ጉዳተኛውን በሚከስበት፣ ተጎጂውን በሚከስበት፣ ዘራፊ ተዘራፊ በሚከስበት፣ ወንጀለኛው ዳኛ ሆኖ በፍርድ ወንበር ተቀምጦ በሚፈርድበት ዘመን አንዳንድ ነገሮች ምንድን ነው? በእግዚአብሔር ድራማ እየተሰራ ነው ወይስ ያው ነገር አለ ወይ የያዘው ነገር እውነት ነው ወይስ እየተጃጃ ነው የሚል ጥያቄ ይፈጥራል። ፈጥራመጣ ጳውሎስ ያንን ነው ያን የመሰለ ወንድሙ አቦታ ያገለገለ ሰው ሲያፈገፍግ ሲያይ ሰይፉን ይፈዘዘው ያን የመሰለ ስብከት የሰጠው እሱ ነው። እና ሶስተኛውን መንገድ ሄደው ለዚህ ነው ከዚህ ከግርጉ ባሻገር ከዚህ ካለው ምንነት ባሻገር ወደ መስቀል አንተ ለዚህ ቤት ትፈልጋለህ፣ እናንተ ለዚህ ቤት ትፈልጋላችሁ። ለምን ግን
የምንኖርበት መስቀል በቃ ማይለወጥ መስቀል የምንኖረው በስሙ ላይ ባለ ነው። በመሰረቱ ምን ይቻላል? ምንኖረው አይደለም በእርሱ የሚኖረው እሱ ነው። ያው ያስገናቸው ማለት ለጳውሎስ ሲመጡ ስታጠሩ ፈርድ ወይ የሚሄድባቸው ነገሮች ልብ ብላቸው ማየት ይችላላችሁ። የገላትያ አገልግሎት ሲጀምር በጣም ትልቅ ነገር ተደረገ። አንካሰ ነበረ ሰው ይዘለ ነበፊት ጫው የነበሩ ሰዎች ሁሉ አሁን ኤክሳይትድ ሆኑ። ሊያመልኳቸው ስም ለውጠውላቸው ትልቅ አለ መስዋዕት ሲያደርጉ ምንድን ያደርግ ሁለት ነገር ነው የምናደርገው እንደ ሰው ምርጫችን ሁለት ነው። አንደኛው ጌታ ይመስገን ይህን የመሰለ ያገኘ ማን አለ ብለን በሰረገላው ተቀመጥኩ ማለት ነው። በሌላው ደግሞ በእነሱ ላይ ሰይፍ ማንሳት ነው። እሱ ግን መንፈሳዊ ነገር አረ ወደ ህያው አምላክ ተመልከት ብሎ ሶስተኛው መንገድ ሲሄድ እንመለከታለን። ወይም በአቴና መንፈሱ ሲበሳጭበት አቴና ውስጥ ሄዶ አማልክቶችን አይቶ መንፈሱ ሲበሳጭበት በሰዎቹ ላይ ሊፈርድ ይችላል እንደሰው ወይም ደግሞ በኋላ ላይ ተደፍ ይችላል። ይህ አቴና የምትባል ከተማ ላይ የማያሳይ ወደ እሷ ዞር የሚልማ ላይ ሰዎች የሚጠሯት ከተማ ይረግማል። አንዱ ወንድማችን ወደ ሊቪን የሚሰራ ቡና በጣም ይወዳል እና ከአዲስ አበባ ተነስተው ሲሄዱ በጣም ቦስ አለው መኪና ያደረሰ እና በመኪና ከቡና አልነበረ አንቺ ከተማ በቃ ሁለተኛ ኖረ ረገባያች ከተማ ትግና አለች እና አንድ ሰው ደስ ያደርግ ይችላል። ግን ጳውሎስ ያንን የመሰለ ስብከት ከአቴና ውስጥ አወጣል። ወደ ከበረው መንገድ እናሳያቸዋለን። ለሰርዌ ሶስተኛው መንገድ በዚህ በኩል እንደ ሰው ማፈግፈግ ይቻላል። በዚህ በስብር በኩል እንደ ሰው መጣላት ይቻላል። አግሬሲቭ ሆኖ መጣላት ይቻላል። እሱ ግን ሶስተኛው መንገድ መንፈሳዊ መንገድ በልቡ የላይኛው መንገድ የሚያስብ ሰው ምስጉን ነው የሚል ቃል እሱ የላይኛው መንገድ ሰው ዘሰርዌይ ያስባል። ወይም ደግሞ እንደምታውቁት ፊልጵስዩስ ላይ ብዙ ቀን ይቆዩና ብዙ ፍሬ ያጣሉ። ሳምሃው እግዚአብሔር ይመራቸዋል እና እግዚአብሔር ሰው ሲመራ በከተማ ያጣችሁት ፍሬ ወንዝ ዳር ውስጥ ያስለቅናቸው እና ወደ ወንዝ ዳር ይሄዳል። ስብሰባው ወደ ወንዝ ዳር እህቶችባቸው ይከፈታል። እነ ሊዲያ ወደ ጌታ ይመጣል። ከዛ በጣም አስደናቂ ነገር ሆነ። ቤቷ ወደ ላይ ቤተክርስቲያን ይለወጣል። ከዛ አገልግሎት ሲሰፋ አንዲት ጠባቂና መንፈስ ያላት ሴት ጋራ ኮንፍሮንቴሽን ይፈጣል። በኢየሱስ ስም ያወጣል። ውሽ እግዚአብሔር በእንደዚህ ሰው ተጠቀመ ከሚል ይልቅ የገረባቸው መስ መዳረሻቸው እስር ቤት ያለባቸው እስር ቤት ሲሆን ሁለት ነው ምርጫቸው። እስር ቤት ሲሆን ሁለት ነው ምርጫቸው። አንድም በእግዚአብሔር ያለ መመራ ነው ሳገለግል ስኖር ስሮጠል እንዲና እንዲሳደግልህ ይህ ነው ወይ ደሞዜ ይህ ነው ወይ ዋጋዬ ነው። አንዱም ደግሞ ዲስፖንደንት ነው እኔ አይገባል ምናም ብሎ ዲፕረስድ ነው ምርጫቸው። እነሱ ግን ለሰርግ ወይ መረጡ። ምንድን ያደረጉት በገና እነሱ ውስጥ ለሰርግ ወይ መረጡ። ኢስ ቾይስ ወንድሞቼ እናቶች፣ መጣላት ምርጫችን ነው? ማፈግፈግ ምርጫችን ነው? ሰይፋችን አንስተን ማለት ምርጫችን ነው? ቤታችን ዛ መቀረ እግዚአብሔር በሚያቀር ካለ ግን ሶስተኛው መንገድ መምረጥ መንፈሳዊ መንገድ ነው። የመስቀሉ መንገድ ነው። የትንሣኤው መንገድ መምረጥ ግን ምርጫችን ነው። ይሄ ብቻ አይደለም። በጣም ብቸኝነት ተሰምቶት ያውቃል። በጣም በህይወት ማብቂያ ያለታ እንዲሁም የኔ ህይወት በቃ ያውቃል ባለበት ሰዓት ይሄ ነው የማይባል ብቸኝነት ተሰምቶት ያውቃል። ጢሞቴዎስ ላይ ሁለተኛ ጢሞቴዎስ 4:9-13 ነገሩ እንዲገባ ላንብ ነው። ህይወቱን ውሽ የሚያደርጉ ሜንተር ማደረ ማሳር ደግሞ ለጢሞቴዎስ የሚናገርበት ጊዜ በቶሎ ወደ እኔ መምጣት ከተቻለን ሁሉ አለ። ዴማስ ግንና ለመጎት ወይ ወደ ተሰሎንቄ ይሄዳል። ቂርቅስ ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ከኔ ጋር ያለው ሉቃስ ብቻ ነው። ማርቆስ በአገልግሎት ስለሚገናኝ ከአንተ ጋር ይሆናል። ቲኪኮስን ልኪዋለሁ። ስትመጣ በጥሯዳ አክርፓ ዘንድ የተወኩትን በርኖስ ጥቅም መጽሐፍቱን በተለይ የብራና መጽሐፍቱን አምጣል። አንጥሬናው እስክንድሮስ ብዙ ትኩራት አድርሶብኛል፣ ጌታ ግን እጁ ይሰጡ። መልእክታችንን እጅግ ተቃውሟል። አንተም ከእርሱ ተጠበቅ። በተከሰስኩበት ነገር በመጀመሪያ መከላከያ ሳቀር ማንም ሊያግዘኝ አልመጣ። ነገር ግን ትተውኝ ይህ አይቀርባቸው። በጣም ሆነስት ትራንስፓረንት በቃ ያ ሰዎችን ፎከስ ብዙ ነገር ያደረገ ማን ያሸንፈኛል ያለ ሰው ያለበት ይሄ ነው። አንዳንዱ አለመወዶት ወይ አንዳንዱ አለመወዶት መስክ ተሰማርቶ ሄደ እና በጣም ብቸኝነት ውስጥ አለ። በዚህ ውስጥ በሀዘን ውስጥ አለ።
ሶስተኛው መንገድ ነው። ሶስተኛው መንገድ ለማውጣት እንደሰጣቸዋል። ምን ነው ሶስተኛው መንገድ ዛሬ ማለት? ይከስም ሆኖ ብቸኝነቱን ነው በቃ መዝሙሩ በቃ ማና ለማና ለኛ ነገር ሊሆን ይችላል። በሌላ በኩል ደግሞ በቃ ይሄ ነው ባይባል ይሄ ነው ብቻ ሽል ሊሆን ነው። ሶስተኛው መንገድ ይሄ ነው አጥታችሁ ታያችሁ። ገና እምጓጓላቸው ያላነበብኳቸው ላነባቸው የምፈልጋቸው መጽሐፍቶች አሉ እና ይልቁንም ለነዛ ከተቀመጡት ስፔሻል መጽሐፍቶችን አምጣለሁ። ወንድሞቼናቶች ልጅነት ይሰማችኋል መጽሐፍቶቻችሁ ማለት መጽሐፍቶቹ ቅዱስ ድረስ ወዳደረው ጻፍት መጽሐፍት ተሰሩ። ብቸኝነት በሚሰማ ከፈቱት በጣም ይናገራል፣ በጣም ያጽናናል፣ በጣም ጓደኛ ይሆናል። እድሉ ያገኛችሁ ደግሞ ሌሎች ሰዎች የጻፉትን መጽሐፍቶች ነው። እንደዚህ እኔ አንድ ጌታ የሰጠኝ ጸጋ አለ። መጽሐፍት ስጡን ብቸኝነት አይሰማል። ምን በላው ሌሎች እንዳይመጣቸው እና ያጥናሉ። ሰው በሌለበት ጊዜ ሆነ ሰር ወይ በጳውሎስ ሕይወት ውስጥ ትልቅ ነገር ነው። ግን በእኛም ሕይወት ኖሮ ያውቃል፣ በእኛም ሕይወት ኖሮ ያውቃል። በጣም ጥቂት ነው እንዲሁ ሰር ወይ የሚለው ነገር የኛ የሕይወት መገለጫችን የአገልግሎት መገለጫችን እንድናደርገው ፈልጌ ነው። በአገልግሎት ብዙ መሻኮት ሲኖር፣ በአገልግሎት በቃ የባህሪ ልዩነት ሲኖር፣ የሕይወታችን በጣም የተለያየ ዘርፍ ሲኖረው በእኛም ሕይወት እንዴት እንደሆነ ማሰብ ጥሩ አንድ ልጆች የሚልኝ እንዳካፍላችሁ በእኔ ህይወት ልጆቼ ሳስተምር በጣም ትልቅ የባራት የነገር ጌታ ብዙ አላወጣው ዩኒቨርሲቲ አበራ ማክቶ ስኮላርሽፕ ፓሪንት ነበር የኔ ድርሻ። መኪና ገዛሁላቸው፣ ኢንሹራንስ ከፈሉ። አንድ ጊዜ ልጄ ክሪስማስ ለልደት ወረቀት ደርሶ የተጻፈልኝ ጨርሶ አረሳሁም። በተለያችን መኪና እንደዛ በሆነችበት ሰዓት የነገርከኝ ነገር በህይወት አይጠፋም አለ። ምንድን ነው መሰላችሁ? መኪና የገዛሁለትን መኪና ሰረቀበት። መኪናው ሲሰረቅ ሁለት ብቻ እንዳባት በጣም በኃይለ ግንፅ ቅስሙ እስኪሰበር አንተ ነው ማትጠረቀበው መሳሪያ ያለ የሚጠብቀውም እሱ ነው፣ የሚፈራውም እሱ ነው። ገፍቼ እንዴት ገንዘቤ ውስጥ አደርጋለሁ? ብዙ ጊዜ ልጆቻችንም ፍንዳ ይፈለጋል ላለን ቁጣ እሱ ነበር የጠበቀው ጠካርጎላ። በሌላ በኩል ደግሞ ያኮፍተኛ ይዘጋኛ ለሆነ የጠበቀው አንዳንድ ወላጆች በቃ ምርጫ ስናወጣ በጣም ዘጋቸው ልኩ ደስተኛ ምን ያውቃሉ። ሳይለንስ ትሪትመንት የሚባል አለ ተቃላችሁ ጎበዝ ነው እሱ ደግሞ። ስለዚህ እሱ ይጠብቃል እሱ አልሆነ። ስለዚህ ምንድን ነው ሳንኮ ጌታ አቀበላይ በጊዜ በቃ በከተማ የመኖር ነገር 45 የመኖር ነገር አንዱ ይሄ ነው። ተስፋ እንዴት ጌታ ያቀበላይ ይመስል ከመኪናው በላይ ሪሌሽንሽፕ ይጠብቁት ቲንክ አባውት ኢት። በቺካጎ አንዲት እህት በቺካጎ አንዲት እህት ይሄ ነገር በጣም የገባት እህት ከግሮሰሪ ስትመጣ በቀጭን አሊወይ በቀጭን ጎዳና ላይ በድራግ የተያዙ ብልዮች ከፊቷ ይጠብቃሉ። ሺ ነው እነዚህ ሰዎች ዘራፊዎች ሌቦች እንደሆኑ ታውቃለች። ሁለት ምርጫ አላት። እንደምን መሮጠው ከነዛ ጎረምሶች ምርጫ ላይ የእሷ መንገዱ ትጠራጠራለች። መጣላት ነው እነሱን ለማሸነፍ እርምጃ ወሰደው። በሴት ውበት እንደማይሸነፉ ታውቃለች። ሰርጎ የመረጠችው እንዳደረገ ታውቃላችሁ። በጣም ይህን ከግሮሰሪ ተሸክሜ ስመጣ ጸሎት የነበረ የሚያግዘኝ ሰው ፈልግ ነበር ትረዱኛላችሁች ሽሳም ዛ ትጥቃቸውን አሰርታቻቸው ዘርፍ የተዘጋጁ ሰዎች ረጅሮች ትራምፕ ከነገርሽን ታሪክ ጋር አያያዘ ምንድን ነበር የነገርሽን? የህና ጎረቤቶች ናቸው እና ቆርቆሯቸውን ሰብረው ገቡን ያሽኛል። እንደሱም ያገሽኛል ምንድን ነበር ያወራው? እና ከቆርቆሯቸው ሰብረው ሲገቡ ሰው አቤት ነው ቆርቆሮ ጥፋችሁ እዚህ መግባት መቼም ያደርማቸው ምግብ አቀረብላቸው እና ለጌታ ማምረቸው ያሽኛል። ከዚህ ጋር በጣም ለሚ ስለነካው እና ዊሀፍቱ ይሄን ሰርግ ወይ መልመድ መቻል አለ በጣም የተካኑ ሰዎች ነን። ሁለተኞች ከሆኑ ሰይፋችን ማንሳት፣ የተማረን ሰዎች ከሆኑ ገንዘብ ያለን ሰዎች ከሆኑ ጡንቻ ያለን ሰዎች ከሆኑ መጠቀም በጣም ችለን ነበረ። አላማዊንም ይጠቀማል። ይህ ሁሉ ነገጠለን ማፈክፈክ ወደኋላ ላይ በጣም ተክነንበታል። ከሁለት በላይ መንፈሳዊ ነገር እንምረጥ ካለ ያንን ማሰብ ትልቅ ነገር ነው።
ስለዚህ ጳውሎስ ምን እንደሚለው ተሰቅያለሁ ይላል ማለት ነው። ተሰቅያለሁ መስቀሉ ሶስት ገጽታዎች አሉት እንደምታውቁት። አንደኛው ታሪካዊ ነው፣ ሁለተኛው መንፈሳዊ ነው፣ ሶስተኛው ተግባራዊ ወይም ፕራክቲካል። ሶስት ነገሮች አሉት። እነዚህ ነገሮች ከገቡ በቃ በእውነት ህይወታችን የተረጋጋ ያረፈ ይሆናል በጣም አምናለሁ። ረጅም የክርስትና ዘመን ያስጓዘኝ ይሄ ነው። ዛሬ ፍሬሽ ነው። አንደኛው ታሪካዊ እውነታ ጌታ ኢየሱስ ክርስቶስ ከሁለት ሺህ ዓመት በፊት በቀራንዮ መስቀል ላይ መሞቱ እውነት ነው። ይሄ ስለገባችሁ ደስ ሊላችሁ ይገባል። ምክንያቱም የዓለም አንድ አራተኛው ህዝብ ሞቲ በደንብ ሊነግረን ይችላል። መስቀሉ ውሸት ነው የሚል የሃይማኖት እንዳለ ታውቃላችሁ። ውሸት ነው። ጌታ ያንን ሰው የለወጠው ለማንዳንዶች ይሁዳን ይላሉ። እውነቱ እንደሱ የሚገልጸው እና የዓለም አንድ አራተኛ ህዝብ ይሄ የመስቀል ታሪክ ውሸት ነው የሚያለ ሂስቶሪካል ፋክቱን የሚጠራጠር ህዝብ አለ። እግዚአብሔር ዓለም ካበራለት ካገለጸለት በስተቀረ መስቀሉ ውሸት ነው አልተከናወነም የሚል በአስተምህሮ ደረጃ፣ በትምህርት ደረጃ፣ በእምነት ደረጃ በአንዳንድ ቦታ ላይ አይደለም መስቀሉ የተሰሩ መስቀል ማድረግ እንኳን ባላ የሚያስከፍልበት ሀገርና ከተማ መስቀል ማድረግ ህንፃችሁ ላይ መስቀል ማድረግ ራሳችሁ ላይ ዋጋ የሚያስከፍልባቸው ሀገሮች ብዙ ናቸው። ለምን? ይሄ ትክክል ያልሆነ ውሸት ነው ነው የሚያምን ስላለ ከዚህ ጊዜ ውስጥ ወጥተን ይህንን ታሪካዊ እውነት መረዳት በጣም ሊለቁ ይችላል። ይሄ ብቻ አይደለም፣ በጊዜው የመስቀሉ እውነታ እንዳይከናወነ የጣሉ ሰዎች ነበሩ። በመስቀሉ ዙሪያ ትዜናቸው አለ እስቲ እግዚአብሔር ደግሞ ከመስቀሉ ረዳት እውነታው ፉሽ ለማድረግ ቤዛዊ መስዋዕትነቱ እንዳይከናወን ሴጣን ሰው ተደርጎ በቃ ከሆነ ከእግዚአብሔር ልጅ ከሆነ በእውነት አንተ ታምረኛ ከሆነ በእውነት አንተ ይህን አድራጊ ከሆነ ሁበራ የመስቀሉ እውነታ እንዳይከናወን ሲሪየስሊ የሚጥሩ ሰዎች መስቀሉ እውነት ለመጋረድ የሚጥሩ ሰዎች እንዳሉ በቃሉ ላይ እናያለን። ታሪኩ እንዳይፈጸም ታሪኩ እንዳይሆን ይህ ብቻ አይደለም። የመስቀሉ እውነት ያሰሙ ሚስጥር የሆነባቸው ሰዎች ደግሞ አሉ። ለዚህ ነው የሚና የናንተ ድርሻ ስለ መስቀሉ ስራ ብናገር ተጠራንበት። ለዚህ ነው ያሰሙ ደግሞ ሚስጥሩ ገላጭ ያስፈልጋል። ለዚህ ነው ሞኝነት የሆነባቸው እንዴት ሰውን ለማዳን እርሱ ያንን ጎዳና ይሄዳል ያንን መስቀል ይሄዳል የሚል ሞኝነት በዚህ ነው ወየም። በተለይ በሀገራችን ስልክን ሰው በጣም ብዙ ነገር ያደርጋል። ከዚህ ሁሉ አልፎ አራተኛው ግሩፕ ደግሞ አሉ ኢንቴንሽናሊ ለመስቀሉ ጠላቶች ሆነው የሚመላለሱ በህይወታቸው ጳውሎስ የሚገልጸው ክፉን በጣም ታውቁታላችሁ። አክቲቪቲያቸው፣ ድርጊታቸው ለመስቀሉ ጠላቶች ሆነው የሚመላለሱ ሰዎች አሉ። በተግባራቸው፣ በድርጊታቸው፣ በእምነታቸው መስቀል የለሽ ክርስትና ዋጋ የማያስከፍል ዋጋ የሌለው ጥሩ ነው። ትናንትና እንጆ እንዳደረግነው ሲብለስገት ጥሩ ነው። ዘር የሌለው ዋይ ወይ ጥሩ ነው። ዘር የሌለው ኦሬንጅ ጥሩ ነው። ሲብለስ ኦሬንጅ ግን ሲብለስት ዘር የሌለው ህይወት፣ ፍሬ የሌለው ህይወት ግን ጥያቄ ውስጥ የሚገባ ህይወት ነው። እና ሴጣን የሚያደርገው ክርስትናን ሲብለስ ነው። ሁለተኛ መንፈሳዊ ትኩረቱ ነው። በታሪካዊ እናቱ ባሻገር መንፈሳዊነቱ የጌታችንና የመድኃኒታችን ታዛዥነት የተገለጸበት ነው። አምናለሁ ወንድም ወንድሞ ፊልጵስዩስ ላይ ያለው ነገረም እንደገለጸ አምላክ የሆነው ሰው ሰው የሆነው የባሪያነት ይዞ ዝቅ ያለበት የባሪያነት ይዞ እንኳን ምንም ብሎ ሳይሆን ራሱን አሳልፎ ለሞት የተፈረደበት የሆነበት ታዛዥነቱ እስከመስቀሞት እንኳን የታዘዘ ሆነ። ከአምላክ ጋር እኩል ነው። አንድ አምላክ በሶስት ጊዜ የተገለጸ ሶስት አካል አንድ አምላክ በባህሪ አንድ ብለን የምናመልከው የዛ አካል አንድ የሆነ ሰው ሆኖ ለብሶ ታዛዥነቱ ለአብ ያሳየው ታዛዥነት የተገለጸበት ነው። መንፈሳዊ ሲግኒፊካንሱ የኃጢአት ይቅርታ ያገኘበት ነው። ይህን ነገር ብዙ ጊዜ ሰይጣን ከአገራችን ሊያወጣው በጣም እጅጉን ይሻል። ፎርጊቭነስ ኦፍ ሲን ኃጢአት ይቅርታ
ብዙ ጊዜ አንዳንድ ክርስቲያኖች አንድ ነገር ያደርጉና በቃ እግዚአብሔር ይቀይረኝ የሚል ነገር ውስጥ ያስባሉ። በጣም በህይወታችን አዲስ በነበርንበት ሰዓት ጥቂት ልጆች ሆኖ ከአንድ ክርስቲያን ጋር ጠጅ ቤት ይሄዳሉ። ክርስቲያኑ ያቃሉ ጠጅ አይጠጣም ያውቃሉ። ብር ተቃጣሉት። እሱ ብር ዘመ የነሱ ጠጅ ነው። ሁሉም ይቻላቸው ነበታሉት። መሰራጃ ቤት ሲመለስ አላወቀም። ጠጁ ላወጣውበት እና ጠጣ ቲዝ አደረጉት። ቅሌተ ቃለል ብሎ ከእግዚአብሔር ቤት ሸሽ አንድ ብረት በመጠጣት አንድ ጠጅ በመጠጣት እና ፎርጊቭነስን ሲን አለማወቅ እግዚአብሔር ጌታ ኢየሱስ በመስቀሉ ላይ የከፈለው ዋጋ አልመስጠ ይህ ብቻ ነው። የኃጢአት ይቅርታ ብቻ ሳይሆን ቪክትሪ ኦቨር ሲን የሚሰጥበት እሱ ነው። ለዚህ ነው ተሰቅል ያለው የሚለው በኃጢአት ላይ ግን አለኝ ቆላሲያስን ታጠራላችሁ ግደሉ የሚላቸው ነገሮች በጣም በልጿቸዋል። ወች ያለው ለሌነት የሚያለው ወች ያለው ለማንነት ወች ያለው ለዘርሃር ወች ያለው ለመካበት ነው የሚችለው ወች ያለው በቃ ይሄ ለኃጢአት የሆኑ ነገር ወች ያለው ምናልባት አንዳንዶቻችን መሞት ያለብን ለባንክ አካውንታችን ሊሆን ይችላል። አንዳንዶቻችን መሞት ያለብን ለማንነታችን ሊሆን ይችላል። ለዘርሃራችን ሊሆን ይችላል። ድል ያለው በመስቀሉ ላይ ይሆናል። እዛ ቆላሲያስ ላይ በመስቀሉ የሚቃወምን የዳስተት ጠርቆ አስወገደ ይላል። በእኔና በእናንተ የህይወት ጎዳና ላይ የሚገዳደር የሚቃወም ማንኛውም ነገር ኳሊፋይ የሚያደርግ ዲስኳሊፋይ ሊያደርግ የሚፈልገው ነገር ሁሉ ከመንገድ ያስወገደበት የመስቀሉ ስራ ነው። ይህን በእምነት መቀበል ህይወታችንን ወደ ከበረው የእግዚአብሔር ሀሳብ ይወስዳል። የፍቅሩ ጥልቀት የተገለጸበት ነው። ጌታ እኔና እናንተን መውደዱ የተገለጸበት ነው። ቅድም የዘመራችሁት መዝሙር እጁም ያደርጋል ያላችሁት ግን አቶ ፖይንት እጁ ተወቅቶ ነበር፣ ተጎድቶ ነበር፣ ተወግቶ ነበር። ይባረካል ያላችሁት በመስቀል ላይ የተሰቀለ የተረገመ ይሁን ተብሎ እሱ እርግማኑ ነበረ። ከዛ ላይ መነጫው አሁን የተማራችሁ ዝማሬ ባኩን ልጅ እሱ መርገም ስለሆነ ነው እኔ በበረከት ልኖር የቻልኩት። እጆቹ ያጠገቡኝ እሱ ስለተቸነከረ ነው። ህይወቴ የረካው እሱ ስለተጠማ ነው። መቼም ሰዓሊዎች ስላፈሩ ልብስ ያለብሱታል የጌታ ሲስሉ እንጂ ሸንፉ ሊሆን በጣም የሚያሳፍሩ ልክ በቃ ሰው ሊሆን ካለምን መጎናጸፊያ ነው ተሰቀለ ሸንፉ ሊሆነ ምክንያቱም እኛ እንከበር ዘንድ ነው። እርሱ ከአብ ዘንድ የተለየው እኛን ወደ አብ ለማቅረብ ነው። ኢሪቨርሳል ሂስትሪ አባት አባቶ ለምንታውከ የሚያለው እኔና እናንተን አብ አብ ብለን ስንጠራ ዳይሬክት አክሰስ እንዲኖረን ነው። ፓስፖርቱ የሰጠን ይህንን ማስተዋለታ ጥልቅ እውነት ነው። የጥርን ግርግዳ ለዚሁ ጥቅሳ በጥቅስ ሰፋችሁ ጊዜው ስለማይበቃ ልግለጽ ብቻ ነው። ጥርን ግርግዳ ያፈረሰበት ነው። ሰው የሚያቆመው፣ ሰይጣን የሚያቆመው፣ ባህል የሚያቆመው፣ አመለካከት የሚያቆመው የተለያየ ግርግዳ በተማረና ባልተማረ፣ በወንድና በሴት፣ በትላልቆችና በትንንሾች፣ በተለያየ ዘር ሐረግ ሰይጣን የሚገነባውን ግርግዳ ያፈረሰበት መስቀሉ ስራ ከምን ከቋንቋ ይጠራበት ሰው ሁሉ የሚገባበት በር ይረዳ እንጂ ይህ አስደናቂ ነገር ነው። ሰይጣንን ድል የነሳበት ነው። እሱም ማንበብ ጥሩ ይሆናል። ቆላሲያስ ሰሞኑ የጥናታችን ክፍል ስለሆነ እሱም ማንበብ ጥሩ ነው። ቆላሲያስ 2:13 እና 15ን ላንብበው። አስደናቂ ድል አለ በክፋት ኃይላት ላይ፣ በጨለማ ላይ፣ በህይወታችን፣ በጎዳናችን፣ በእያንዳንዱ የህይወት እንቅስቃሴ ላይ የሚሰራው ነገር ያሳያል። በመስቀሉ የተከናወነ አስደናቂ ስራ ቆላሲያስ 2:13 እና 15 እናንተም በበደላችሁና ያስጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ። ኃጢአታችንን ሁሉ
ይቅር አለ ሲቃወመንና ሲጻረረ የነበረው የዕዳ ጽሕፈት ከነግዳቱ በመደምሰስ በመስቀሉ ላይ ቸንድሮ ከመንገድ አስወገደው። የአለቆችንና የባለሥልጣናትን ማዕረግ በመስፈፍ በመስቀሉ ላይ አንስቶ በአደባባይ እያዞረ እንዲታዩ አደረገ። ጌታ ይመስገን። የአማኝ ግን ይሄ ነው የእምነታችን መሠረት። ይሄ የምናደርገው በጣም አስፈላጊ ነገር ነው። ሶስተኛው ታሪካዊ አንደኛው መንፈሳዊ ነው። ሁለተኛው ሶስተኛው ታሪካዊ ነው። በየቀኑ የሚሰራው ስራ አለ። ታሪካዊ መሆኑ በቃ ኑሮ ሆነ ብሎ ታሪክ የሚነገርለት ሳይሆን በጣም አስፈላጊ ነገር ነው። ታሪካዊ እውነታውን መረዳት መንፈሳዊውንም ነገር ማወቅ በጣም ትልቅ ነገር ነው። ግን ዛሬና አሁን በሬና በእናንተ ዛሬ በአማኞች ህይወት፣ በአገልጋዮች በሽማግሌ በዳቆናት በዘማሪዎች ህይወት፣ በቃሉ አገልጋዮች ህይወት የሚሰራው አስደናቂ ስራ አለ። አንድ ምሳሌ ላንሳ። ሰዎች ሁሉ እንዲመጡ በመስቀሉ ነው የሚመጡት፣ እውነተኛ አማኞች ከሆኑ። ሌላው በመስኮት የሚገባ ወንበዴ ነው። ጌታ ሲናገር በበሩ የሚመጣ ወደ ደህንነት ሰው ወደ ደህንነት የሚጠራው በመስቀሉ ነው። በመስቀሉ ላይ ተከፍሎ ያንተራ ይችላል ኑ እንላለን። በብዙ ኃጢአት ውስጥ ያሉ ሰዎች የጌታ የኢየሱስ ክርስቶስ ደም ምንድን ነው የሚያደርገው? ያነጻ እንላለን። በሩ ላይ እንዲህ ሲመጡ በቃ በማንኛቸውም ሸክም ሸክሜን አራግፌ ይላሉ። አንዳንዶቹ እንደ ከሱሴ ጸልቼ ይላሉ። አንዳንዶቹ ብቁ ሆኜ መጣሁ ይላሉ። የለም የለም፣ ከተሸክምና ነው። የወንጌል ጥሪ እሱ ነው። መስቀሉ ጋር ታራግፈዋልና አንተ ነው ብሎ ያለ አነጻ። ኃጢአት፣ በደል፣ ማንኛውም ነገር ያነጻሉ። ሰውየው ይገባል። ከገባው በኋላ የባርኮት እጅ ይዘረጋለታል። ከገባው በኋላ አገልጋይ ይሆናል። ዞር ብሎ ሲመለከት እዛው የገባበት በር በኋላኛው ላይ ሲገባ ከመግባቱ ፊት የነበረው ላይ ከአመፃ ሁሉ ተው፣ ከአመፃ ሁሉ ያነጻ ነው። ዞር ብሎ ሲመለከት የጌታ ስም የሚጠራ ከአመፅ ምራቅ ነው። በሌና በእናንተ ወደኋላ ለመመለስ መስቀሉ በቃ ድልድይ ነው። ዞር ብላችሁ ስታዩት የፍቅር እጁ ስታዩ፣ የፍቅሩ አይኑ ስታዩ፣ ጌታ ነገር ያደረገው ስታዩ፣ ዓለም በጣም ኢምንት ትሆናለች። ስልጣን በጣም ኢምንት ትሆናለች። አገልግሎት ዘርፍ በጣም ኢምንት ትሆናለች። የሰዎች መውደድ እና ለመውደድ በጣም ኢምንት ትሆናለች። ጌታ ላይ ዘወር ስትሉ፣ መስቀሉ ላይ ዘወር ስትሉ፣ ዘወር ስትሉ በየቀኑ መስቀሉ ግርጌ የምናሳርፈዋል። ሸክማችን ሁሉ የምናሳርፍበት የመስቀሉ ግርጌ ነው። ፕራክቲካሊ ለህይወታችን የሚሆነው ሸክምን ሁሉ ይዘን፣ ድካምን ሁሉ ይዘን፣ ጭንቀትን ሁሉ ይዘን የምናሳርፈው እሱ ነው። የጸሎት አገልግሎት መቼም ትልቅ ነገር ነው። አንዱ የሚሰጠን ሸክም ሁሉ ይዘን መተን መስቀሉ ስራ ራትን ማነሳ ስንነሳ ሌላ ሰዎች የቤተሰብ ችግር አለ። ይህ ካልቸር ልጆቻችንን ሊወስድ በጣም ብዙ ነገር አለ። ይሄ ካልቸር የራሱ የሆነ ነገር አለ። ከመንፈሳዊ ነገር ሊያፋታን የሚፈልገው ግፊት አለው። ይሄ ካልቸር ከመስቀሉ ሊወስደ የሚፈልገው ነገር አለ። ግን የሚራገፍበት መካሱ ይሄ ብቻ አይደለም። መስቀሉ አዲስ ማንነት ያገኛል። አዲስ ማንነት አይደንቲቲ የሁላችንን መታወቂያ ቢታይ የፋሚሊ ኔማችን ኢየሱስ ክርስቶስ ነው። የአንድ ቤተሰብ የአንድ አባት ልጆች አይደንቲቲያችን ይሰጥ። በመስቀሉ ሁኔታ አዲስ ስለደረገ እርሱ ባለፈው ከወጣቶች ጋር ግቢ ተሳልፈ ያለ ከወጣቶች ጋር ተሰሰሩ። በጣም ልባቸው የሚያሞቅ ነገር እንዴት እንሆናለን ተሞክሮ ጥሩ ነው። ኢኖሰንት ዳውን ቱ እርዝ በቃ ነጭ ወረቀቶች ናቸው። እና ጠየኳቸው ሌላችሁ ምንድን ነው አልኳቸው። ፋርማሲስት ይሄ ነገር ታቅታላችሁ ነው ቤት የለች ማ መድኃኒት ታዘዘላችሁ። የፋርማሲስቶች ናይትሜር እንቅልፍ የሚነሳ የሚያሳስብ ነገር ሁለት ነገር ነው። ሌብል እንደዚህ ስናደርግ ሌብል ባላለ አንድም ያበበ መድኃኒት ለአበበች መስጠት እስከ ስቴቱ ድረስ ሪፖርት ይሆናል። ሁለትም ለአበበ የታዘዘውን አስክሪን አይቡፕሮፌን ብሎ መስጠት ነው።
ሁለቱ የሀጫቱ መጫፍ ለታፈሙ ፋርማሲ ለተመረጠ ለፋርማሲ እና ሌሎች የጥፋት ወንድሞች እና እህቶች አለም የሚያልፈት ሁኔታ ላይ ስታሉ ቤተሰቦቻችን ለጥፉበት ላይ ማህበረሰብ ላይ ተቆጣጭ አንዳንዴ ሚስቶች ላይ ባሎች ወይ ባሎች ላይ ሚስቶች ያደርጋችሁ አንድ ሴትዮ አንድ ቢሮን ብር ባለፈው ግን አደረገች። በጣም ቆንጆ ደስ ያላት እስከዛሬ ተለበቅሻላት ሲምር ማለች ባሌ ሁልጊዜ በሚለጥፍብኛው ወይም የሚሰጠኝ ስ አንቻችን አትረዱ አትደርሽ ይታል ነበር ከሱ ስለ ብሩ ማድረጓለች። ሌሎ በጣም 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 መጥፎ ነገር ነው። በትራዝሙር የብላላችሁ ወጣቶ የብላላችሁ በተፈሩ የብላላችሁ ወጣቶ የብላላችሁ ቀይቱ ነው የብላላችሁ ወጥቆት ወጣቶ የብላላችሁ እንደናገሩ የብላላችሁ ዘመኑት ነው የብላላችሁ ያን ለላ ፕላትፎርም ዲሲስ አቱ ዲሲስ አሜን። ማንነታችሁ ለኢየሱስ ክርስቶስ ካገኛችሁት ላስትሬማችሁ ኢየሱስ እንደሆነ ካወቃችሁ ኢየሱስ ኢየሱስ ትልቅ ለተቃውቃችሁ የሚሰጣችሁ ደግሞ ኤሉክሬሽን አዲስ ፍጥረት ለዛሬ ተቀበለ ተለየና ከተለየ ጋር የማገር ስራ ሌላችሁ እንደማው አንዳንዶች እየሰጡ ወጣ ፈሪ ኤግዛም ነበር ልጆች ሰውላችሁ ግን በጌታ ደግሞ የሆነ ምንድነው ጌታ ደግሞ ይላችሁ ምንድነው የሚለው ነገር አወጣ በጣም ዘወጣ እንደስማችን ባስተባበረ ልጅ ነው ወራሽ ነው አስብስ እግዚአብሔር የሆነ ሁሉ የናንተ ሙሉ ስላስብ አንድ እግዚአብሔር የሆነ ሁሉ መንፈሳዊ በጽድቅና ጽድቅ ቅድስና የእግዚአብሔር የሆነ ሁሉ የዘላለም ሕይወት የናንተ ነው ሙሉ ስላስብ ልጆች የሆነ አንድ አላለች እናንተስ አንቺ ነው ካላሰች አዲስ ካላት አብረን አራሚሰው ለምን ለኔ ስትወጣ ማንኛችን ነው ተዋሰውኛለች መስከረ አይደለም እቺ መስከረ የኔ ያለው ነው የሚመስለው ለኛ ነው ነው ትርጉም ይጠቅሳል ወራሽ ነው ወንስ ያስቡት እግዚአብሔር የሆነ ሁሉ የናንተ ነው ከዚህ ተነሳ ከመስከረ ሳይተነሳ ሙሽራ አላችሁ ያለበት ብቻማ ለርሱ ተደረጋችሁ ለበዘን ተዘጋጃችሁ ሙሽራ አላችሁ ዳግመቱ ስላችሁ ተዘጋጃችሁ ዴት የሚያደርጋችሁ ዛሬ ለዛ የሚያደርጋችሁ መሆናችሁን ስታስቡት የሚያስወጣችሁ የሚያስገባችሁ እረኛችሁ መሆኑ እናንተ በጎ የመሰማረውን በጎች ስትሆኑ ስታስቡት ሰዎች የሚያውቋችሁ የተለያየ ሊሆን ይችላል። መልካማችሁ ሊሆን ይችላል። ታፔላችሁ ሌብላችሁ ሌላል ይችላል። በኢየሱስ ክርስቶስ የተሰጣችሁ ሌላ ሌለብን ከፍ ማድረግ አስፈላጊ ነገር ጳውሎስ እሱ የሚያደርገ ያለ ይሄ በጣም የሚያመጣው ነገር አለ።
ህመማችንን እሱ ላይ እናደርጋለን። ጉዳታችንን እሱ ላይ እናደርጋለን። አዲስ ነው በቃ እንዳልተጎዳ ኤኒ ክሪቸር የተሰባበረ ልብ ተጠግኖ ይነሳል። የተጎዳ የተጨቆነ ልብ ይነሳል። ከመስቀሉ ከዲፕሬሽን ከተስፋ መቁረጥ እንቅልፍ ከማጣት በአባቴ ላይ የደረሰው ነገር አጫዎቻቸዋለሁ። ወይኔ ያለ መማሪያ፣ ወይኔ ያለ መማሪያ፣ ወንድም ብትሬ ስላለ ኢንተርፕራይዝ ስለሰለ በጣም ልጆች ሜንታል ኢንስቲትዩሽን ስለነባ በተለ ቦታ ቦታ ሄደ። እግዚአብሔር ካደገ ክርስቶስ የሱ ካገኘ በኋላ ግን ሌላ ሰው ሆነ። ስለዚህ ከብዙ ነገር ያድናል፣ ከብዙ ነገር ያድናል። አንድ ነገር ታውቃላችሁ፣ እዚህ የተማራችሁ ሰዎች ስላላችሁ አክሽን ሪአክሽን የሚባል ነገር አለ። አንድ ድርጊት አንድ ነገር ይወልዳል። አንድ መርፌ ከጎናችሁ ሳታስቡት ወጋ ላይ ያደርጋችሁ ትነሳላችሁ። ስቲሙላይ የሚባል ነገር አለ። ሪስፖንስ አለ። ከእግዚአብሔር ከኛ ጋር ይሰጣል። አንድ የሆነ ነገር ሲያደርግ ሪስፖንድ የምናደርገው በዛ መካከል ግን ጋባለች። ያችን ጋር የመስቀሉ መንገድ የሚሄዱ ሰዎች ያሳፋታል። ምን ማለት መሰላችሁ? አንድ በጣም ሰው ቢሰርባችሁ በጣም የሚቀራ መልሶ መስደር ነው። እንትሩ ሪአክሽን ስቲም ላይ የሚመጣ ቶሎ የሚቀራ ሪአክት ማድረግ የሚቻለ ውስጥ ነው። የሰውየው ስለ ስቲም ላይ ሲሆን እናኝ የኛ ሪስፖንስ መልሶ መሰለ። በዛ መካከል ግን ወደ መስቀሉ ስናስብ፣ ነፃ የሚያወጣውን ነገር ስናስብ ከፍ ያደርጋል። ንዴት፣ ቁጣ፣ ክፋት፣ ስድብ፣ ይሰቀሉ የሚላቸው ነገሮች ሁሉ እዛ በዛ ኢንተርቫል ላይ የመስቀሉ ስራ በእኛ ሲሰራ ነፃ ወጣናል። የልባችንን ትጥቅ ያስፈታል። የሚወታችን መሻታችን እንደርሱ ፈቃድ ያደርጋል። እኔ አልኖር ይላል። እንዴ ካልኖር ታዲያ እንዴት የሚሆኑ? እኔ ተሰቅል ያለናል። ታዲያ ምናየው አንተ አገልጋዩ ምን እየሆንክ ነው? አይ የለም እኖራለሁ ይላል። የሚጋጭ ነገር ይመስላል። ሞች ያለው ኖራ ተሰቀኝ ያለው ያው የሚጋጭ ነገር ይመስላል። ክርስትና ውበት ውስጥ ነው የሚጋጭ መንፈሳዊ ውበቶች በአንድ ሰው ማንነት ውስጥ ሰው የሆነ አምላክ በአንድ ሰው ማንነት ውስጥ መገለጹ ነው። አስደናቂ ነገር ስሎ ማነው በሌላ የሚሆኑ ይላል። ክርስቶስ በሌ ውስጥ ይኖራል። እስቲ አስቡት እናንተ በምትነግሩበት ቦታ የሚያስፈሩ ሰዎች አሉ፣ ግን ከጎናችሁ የከተማው ዋና የፖሊስ አዛዥ ቢኖር ግቢ ናችሁ ጋር ምን እንደሚሆን ማጅ። የመኪናችሁን ሞተር አስቡ። በቃ ሞተሯ በቃ የፍናቷ ነገር የሚወስ ነው። ኢንጂኑ የኮምፒውተራችሁን ነገር አስቡት። ዛሬ ኦብጀክት ለሰናላችሁ ሁለት ነገር እየመጥቻለሁ። ይሄ ምንድን ነው? ሲምፕል ሲቪ ነው። ይሄ ምንድን ነው? ሲምፕል ሲቪ ነው። ሁለቱም ሲቪዎች ታውቃቸዋላችሁ። የትኛውን ሁለቱም ደግሞ ለማምታታት እየጽፍበታል። አሁን ብትመጡ እናመጣ ሁለቱ ተጽፈባቸዋል። ወንድም አበበ ከታበበች ማለት ትችላላችሁ። ግን እውነተኛ ነገር ያለበት ውስጥ ብትመዝኗቸው ሁለቱም እኩል ነው ሚዛናቸው። ብትለኳቸው ከፍታቸው እኩል ነው። አንዱ ግን ፎቶ አለው፣ ሚዚክ አለው። አንዱ ግን ባዶ ነው። የትኛውን ሆነ እንደራሴ እንኳን አላውቀውም። ለማወቅ ምንድን ነው ማድረግ ያለብን? ልክ ነው። እንደሱ ነው የሚሆነው። ሁለት ሰዎች በቤታ ቤት አሉ። ሁለት ሰዎች የመከራ ሰዓት ውስጥ ሲገቡ ይህኛው ነጥሮ ያርፋል። አለ የሚለው ኢየሱስ በውስጥ ያለ የሚለው ሪ ያለ የሚለው ነጥሮ ያርፋል። ይህኛው ግን ለካ ነገር ነው ብትሉት ብታገራሉት ራይዞ አራርታ ብትሉት ምንም ነገር ቦታው ነገር የለው። ልዩነቱ ምንድን ነው? በውስጡ ኖር ያደረገው ክብደት እኩል ነው፣ ርዝማኔ እኩል ነው፣ መልክ እኩል ነው፣ ሌሎ እኩል ነው። አውትዋርድ ከሆኑ ነገር ውስጣዊ የሆኑ ነገር ያው የሚኖረው ኢየሱስ በእኛ መኖሩ ስናውቅ። ቆላሳይ ስትማሩ ታገኙታላችሁ። የክብር ተስፋ ያለው ኢየሱስ በእናንተ ውስጥ መሆኑ ይላል። ትልቅ ኳላ ይዛል። ትልቅ ኳይ አስደናቂ እውነት በዚህ ምስኪን ሰው ውስጥ የዘላለም አምላክ የምድር ዳርቻ ፈጣሪ ዓለምን አቀጣጥሞ የያዘው የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ምድር የመጣው
ዛሬ ሰው ሆኖ መኖር አይደለም ወይ? ማለት ዘመኑ ያሳል? ብትሰጡለት ያሳል? ብትሰጡለት ያሳል? ብትባዙለት ያሳል? ብታካፍሉት ያሳል? ውስጡ እስካለ ድረስ አብታችሁ ስታዩ ፒክቸር ውስጥ ይወጣል። አብታችሁ ስትሰጡት እሱ ማንነት ይገለጻል። ኢየሱስ በለይዋ ሲግኒፊካንስ ኃይሉ ብርታቱ ማንነቱ የህይወት ሽታ በእኛ ይኖራል። የኔ ድርሻ በወደድ ላይ የሚማድረጉ የኔ ድርሻ ራሱ መሰጠው ላይ አሳልፎ መስጠት ነው። ምን ይላል መሰላቸው? የተሰቀለው ክርስቶስ ኢየሱስን ለመሰወቅ ሰምታችሁ ታዲያ ያስባል። የተሰቀለ ሰማክ ያስፈልገናል። ምን ማለት መሰላችሁ? የተሰቀለ ዘማሪ፣ የተሰቀለው ክርስቶስ ኢየሱስን ለመዘመር የተሰቀለው ዘማሪዎች ያስፈልጉናል። የተሰቀለው ክርስቶስ ቤተክርስቲያን ለመምራት የተሰቀሉ ሽማግሌዎች ያስፈልጉናል። ያኔ ኢየሱስ በዛ ማንነት ውስጥ ኖሮ ኢየሱስ ያከናወ አንዳንድ ሰዎች አይወደዱም። አንዳንድ ሰዎች እርግጠት ያደርጋሉ። ለባህሪያቸው መታወስ ያደካማቸው ያውቃሉ፣ በተናቸው ያውቃሉ። እሱ መንካት አረባ ክባቅ እዛ ጋር እኮ ስትበቃችን መንካት ያውቃል። አገር ቤት የሆነ ነገር ስታስብ የሚደረጉት ሰዎች አገርተማቸው አንዳንድ መንፈሳዊ ነገር እንደሱ ይሆናል። እየሱሰኛው ሲኖር ያን ያዘል ነበር ቀልወዶቸው ብሎ እሱ ነው ሰው ማፍቀር ይችላል። ይቅር ብለዋቸው ብሎ እሱ በየው ሰው ይቅር ሊሰጠው ይችላል። ኢምፓወር ከእኛ ማንነት አለ ወንድሞች እናቶች መለኪያው የእሱ ማንነት በእኛ ውስጥ ያለው የክሩንበት ነው። በፈቀድንበት መጠን እሱ ይሰራ። አንድ ጥያቄ ላነሳ። ይህን ሁሉ አይንክ ሶስት ሴሽን የጨረስኩት በጳውሎስ እና በጴጥሮስ ግንኙነት ነው። ኧረ ጴጥሮስ ምን ሆነ? እንትን አይላችሁ አንዳንድ አያባባችሁ ከሌና ከሌ ተጣሉ ይላቸው ፈልጋለች እከለስ እንዳልሽ ሆነ ያባባለ እንደ ጴጥሮስ ምን ሆነ? እንደዛ ወርዶበት ምን ሆነ? ምስኪን ጴጥሮስ እንደዚህ ተጠፍቶ ምን ሆነ? አስደናቂ ነገር ነውና በዛ ልጨርሳለ። ሁለት ነገሮች እንደሆኑ ለማሰብ ጥሩ ነገር ነው። አንደኛው ያደረገው ነገር ማለት ነው ስታጠኑለት የጳውሎስ ማንነት መደነቁ ነው። በመልእክቱ እጅ ብሎ ይህ ሁሉ መልእክት ከዛ ሁሉ ካወጡ እውነትን ተረድቶ እውነትን ማስተጋባት ቻሉ። ብዙ ሰዎች ከመከራ ከችግር ወጥተው እውነታው ላይ ፎከስ ማድረግ ይቸገራሉ። ጳውሎስ ጴጥሮስ ምን ያለ ሲዘን እናያለን። ሁለተኛ ጴጥሮስ 3:14 እና 16 ላይ እንዲህ ብሎ ይገልጸዋል። ስለዚህ ወዳጆች ሆይ እነዚህን ሁሉ ነገሮች የምትጠባበቁ ስለሆናችሁ ያለነውና ያለቀፋ በእርሱም ከእርሱም ጋር በሰላም እንድትገኙት የጌታችን ትዕግስት እናንተ እንድትድኑ እንደሆነ አስቡ። እንዲሁም ማን የሚላለ ወንድማችን ጳውሎስ እንደተሰጠው ብሎ መጽሐፍ ጻፈላችሁ። እርሱም ስለ እነዚህ ነገሮች በመልእክቶቹ ሁሉ ጽፏል። በመልእክቶቹም ውስጥ በቀላሉ ለመረዳት የሚያዳግቱ ነገሮች አሉ። አንዱ ወይ ኮላሲያስ አስደናቂ ወደ የክብር ተስፋ አለ የሚለው አንዱ ወይ ኤፌሶን አንዱ ወይ የተሰጠው ለክርስቶስ በቤተክርስቲያን የሚሰራው ተሰሎንቄ አንዱ ወይ ስለ ዳግም ምጽአቱ አላውቅም የትኛው እንደነበረ ግን መጽሐፎቹ በእጁ ገብተዋል እና አክሞ ላይ ያደርገዋል። ከጠቡ ከግጭቱ ከሚሳንደርስታንድ ባሻገር በመልእክት አንድ ነን፣ በተልእኮ አንድ ነን፣ በሚሽን አንድ ነን፣ በቫሉ አንድ ነን፣ በጥሪ አንድ ነን። ሁለተኛው የጳውሎስን ስብከት መስበኩ ነው። እዛው አንደኛ ጴጥሮስ ላይ ስብከቱ ልክ ቃል በቃል ይሰብከዋል። ጴጥሮስ የሰበከውን ስብከት አንደኛ ጴጥሮስ 2:22 ላይ ስለ ክርስቶስ የተጠራችሁ 21 ጀምሮ አለው። የተጠራችሁለት ለዚህ ነው፣ ምክንያቱም ክርስቶስ ለእናንተ መከራ የተቀበለው የእርሱን ፈለግ እንድትከተሉ ምሳሌ ሊሆንላችሁ ነው። እርሱ ኃጢአት አላደረገም፣
Bahu tanggul alat yang nyebut. Sisa itu baru salah satu. Maka si tersebut alzat. Negar bin Bazirik lebih fardu rasul asalnya fosat. Astagfirullah. Lihatlah motor. Lihatlah kendero. Rasul rasul bersedia hati hati dan cakap masker lalu tersyukur. Bersu kusir nanti tak fokus aju. Kalau anda tak fokus begitu kezalat nombor. Ahum kini anda tersyukur raya na. Tak berasa anda tersyukur. Lihatlah motor lihatlah kendero dan cakap lain motor. Jadi untuk teman diri sendiri cakap. Hatawin ada. Itu yang ini negar bagus untuk sekolah. Dan anda tak fokus kata raya lalu raya negar. Lagi zaitun tak fokus raya negar. Asalnya nak negar ini negar. Bagaimana tu anda ni lah. Manusia pun dia tu. Dah ada kita lihat dunia, desa yang kita susu memutu unat tu. Bagaimana sekarang? Susah. Bagaimana sekarang tarik? Bagaimana sekarang tarik? Bagaimana macam apa? Kerbau sekelas. Fakta fakta berat. Maskal maskal terang. Eksakal eksakal sekali. Motif bersuara. Nah bagi dia usaha macam motif berarti terlalu banyak. Nah, saya tak tahu sebut. Jadi tak pernah nampak tak kisah tentang dunia ini. Musikal musikal, mahu kita belajar. Indah dia kerana dunia ini tak sekali, tetapi kau pun mahu. Nanti aku tuh cakap. Sekarang Kristus yang sakit, sekarang selaki, sekarang Kristus yang sakit, sekarang agan gay. Sesungguhnya Kristus dari laut terbelah di luar. Bapa Nurus, Mamat, Bapa Nurus, Mamat bicara insan. Kita izin masih ada, ini betul orang ada. Bapa Nurus, Mamat, Bapa Nurus, Mamat. Jadi bapa Nurus kalau sangat ramai, lembut dia tidak dapat internet. Mana internet? Tetapi masuk, dia kalau masuk dia kalau berdarah. Izahnya berhampir ramadhan, sahaja. Ilmu itu lebih terbaik dalam kalangan itu. Betapa mudahnya. Yang ilmu itu lebih mudah dalam kalangan itu. Yang dia belajar itu lebih mudah dalam kalangan itu. Karena agama ramalan agak kafir, lebih fasih kaum ini. Gita hoi, benim boynumu çekiyordun da sana Allah için mi nişandın? Bitti takkandın, bitti sarardın. Ben ya hivet yok ateşin tabi gellet. Ben ya agar ilot katamayı tübittin lavet. Beka kristiyana için, beter alarayın derleç katama bittavara. Kullar için batmanın zor geldin. Ne kadar bittan tabi alayet fayda muhul,
ችግራ ከብዳል የውቀታና ሳለት ፍቃድ ማጣት መካከላችን ባልተና በእንዳ ያለው ቆንጆ ክፍተት ይፈጥራል። ዛሬ ጌታዊ ካንተ ጋር አብሮት እንድታለማምደን አይደንቲፋይ ለምን እንደነበር አክቲቭ እንደሆነ ያለብን ነገር መደል እንድንችል ኃይል ተሰጣል። ራእይ እንድንሰጠን ይሰጣል። ጌታ ሆይ በሞት ልክ ህይወት ይሰራልና የኔነት ወቀር ለሰጠው የኔነት በደም ከመቁጠር የኔነት ካንተ መስቀል ላይ በሆነ ቁጥር ያንተ ኃይለኛ ህይወት ይገለጻልና ጌታ በዛ ኃይል አገልጋዮቹ እንዲያገልግሉ በዛ ጽድቅ አገልጋዮቹ እንዲቆሙ በዛ ጥበብ አገልጋዮቹ እንዲገለጹ በዛ መለኮታዊ ምሪት አገልጋዮቹ እንዲገለጹ ይጸልያለሁ። መዘምራን በዚህ ኃይል እንዲገለጹ የወርሺፕ ሊደሮች በዚያ እንዲገለጹ ሽማግሌዎች በዚያ እንዲገለጹ ዲያቆናት በዚያ እንዲገለጹ የቃል አገልጋዮች ጌታ ሆይ ቀላል ነው መስበክ ነገር ግን በአንተ ኃይል እያንዳንዱን ቀን ብሎ እያንዳንዱን ቀን መሞት ይጠይቃልና ሕያው ሆኖ በአንተ ብሎ በእያንዳንዱ ክሩሲፋይ በሆነ ህይወት እንድትሰጠን እንጸልያለን። አሜን። በድፍረት ከሐዋርያው ጳውሎስ ጋር እኔ ተሰቅያለሁ አልኖርም ብለናል። ለትዕቢት፣ ለዘረኝነት፣ ለወገኔ፣ ለጥቅሜ፣ ለእኔነቴ፣ ለክብሬ፣ ለስታተሴ አልኖርም ብለናል። ነገር ግን ሕያው ሆነህ በእኛ ውስጥ እንድትገለጥ እንጸልያለን። የበለጠ እኛ ዝቅ ባለ ቁጥር ጌታ ሆይ አንተ በእኛ ውስጥ ትሰራለህ። ኃይልህ መለኮታዊ ኃይል ይገለጻልና ይህንን እውነት ጌታ ሆይ በእያንዳንዳችን ውስጥ አባቶ ሆይ
ቃልህን ስላስተማርከኝ አመሰግናለሁ። በቃልህ ቅርበት ሕይወቴን አይቻለሁ። ካንተ ጋር ለሞት ደግሞ ካንተ ጋር በትንሣኤ ልተባበር እፈቅዳለሁ። በደሌን ሁሉ ይቅር በል። ያልሞተ ነገር ይሞት፣ ያልተቀበለ ማንነት ከኔ ላይ ይነሳ። አቤቱ በኢየሱስ ክርስቶስ ስም ነፃ አውጣኝ። መስቀል በልቤ ይተከል። ካንተ ጋር አምኖበት ጸጋ ይብዛልኝ። ከዚህ በኋላ ከዚህ ወዲያ በምሳሌነት ልኖር እፈቅዳለሁ። በመንፈስ ቅዱስ ኃይል ለውጠኝ፣ ቀይረኝ። ቤተ ክርስቲያኔን አድሳት። በዚህ ከተማ ላይ በምሳሌነት አውጣ። በኢየሱስ ክርስቶስ ስም ስልጣን የጨለማ ስልጣን ከሕይወቴ ላይ የፈረሰ ይሁን። የሥጋ ሥራ ከእኔ ላይ ይነሳ። የክርስቶስ ጽድቅ ያሸንፈኝ ይምራኝ። ጽድቄ ነው የምልበትን አቅም ስጠኝ። ሕይወቴ ነው። ትንሣኤ የኔ ትንሣኤ ነው የምልበትን እውቀት ጨምርልኝ። ያን መንፈስ አብዛልኝ። ሃሌሉያ ሃሌሉያ። እግዚአብሔር ሆይ ልጆች በኢየሱስ ስም የተባረኩ ይሁኑ። አሁን ለአንተ የተባረከ ማንነት ይኖራቸው። በኢየሱስ ክርስቶስ ስም ስልጣን ማንኛውም የክፋት ሥራ የፈረሰ ይሁን። ይፍረስ ከሕይወታችን ላይ ከቤተ ክርስቲያናችን ላይ ይፍረስ። በኢየሱስ ስም ይፍረስ። አንደበታችን በጽድቅ የተሞላ ይሁን። ሕይወታችን በጽድቅ የለመለመ ይሁን። አንተን በመምሰል ባርከ። በጸጋ መንፈስ ሙላ፣ በኃይል መንፈስ ሙላ። አገልግሎታችን የተቀየረ ይሁን። ስብከታችን ይቀየር። ዝማሪያችን ይቀየር። ከሞተ ማንነት አንተን ከሚመስል ማንነት የሚፈልቅ የሕይወት የውሃ ምንጭ በኢየሱስ ስም ከሕይወታችን የፈለቀ ይሁን። እግዚአብሔር ሆይ ሕዝብ የተባረከ ይሁን። ይሄ ጉባኤ ለዘላለም ተባርኮ ይቅር። አመሰግናለሁ ስለ ወንድማችን ቃልን ስላገለገለን። ተባረክ። እነዚህን ውድ ስጦታዎች እግዚአብሔር ስለሰጠህን ስለ ብዙዎች ገና እንባርካለን። እግዚአብሔር አምላካችን ሆይ ከመካከላችን ስለሚነሱ ባሪያዎች ተመስገን። ስለሚዘምሩ ዘማሪያች ተመስገን። የቃል አገልጋዮች ስላሉ ተመስገን። እግዚአብሔር በብዙ ጸጋ እቺ ቤተክርስቲያን ገና በብዙ ስለምትባርካት ተመስገን። ብዙዎችን ስለምታስነሳ አመሰግናለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ በጌታችን ስም አሜን። እግዚአብሔር ይባርካችሁ።